ሀገራችን በየአፍሪካ የማጅራት ገትር መቀነት ውስጥ ገኛለች። ይሄው የማጅራት ገትር መቀነት የሚባለው ከምዕራብ አፍሪካዊቷ ሀገር ሴኔጋል እስከ ምስራቅ አፍሪካዊቷ ሀገር ኢትዮጵያ ድረስ የሚያካልል ለሚሆነው በእነዚህ ሀገራት ውስጥ የሚገኙ ህዝቦች ወቅቱን ተጠብቆ በሚነሳ የማጅራት ገትር ወረርሽኝ በሽታ የመጠቃት እድል ይኖራቸዋል። ጤና ይስጥልን እንደምሰምታችኋል የተወደዳችሁ ተመልካቾቻችን፣ ጤናው ቤቶ ፕሮግራማችንን እነሆ ይዘን ቀርበናል። የዛሬው ዝግጅታችን ትኩረት የሚያደርገው የማጅራት ገትር በሽታ ላይ ነው የሚሆነው። በዚሁ ላይ ማብራሪያ እንዲሰጡንም አንድ እንግዳ ጋብዘናል። ዶክተር አድማሱ ተና ይባላሉ። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የረዳት ፕሮፌሰር ናቸው። እንዲሁም የውስጥ ደዌና የተላላፊ በሽታዎች ህክምና ስፔሻሊስት ናቸው። እንኳን ደህና መጡ ያለሁኝ ዶክተር። እንግዲህ ጥሪያችንን አክብረው ዶክተር እዚህ ስለተገኙ በአድማጭ ተመልካቾች ስም አመሰግናለሁኝ። አረፍ ይበሉ። ተመልካቾች ባነሳነው ርዕሰ ጉዳያችን ላይ ለምታነሷቸው ጥያቄዎች 011-552-7713 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄዎቻችሁን ልታደርሱን ትችላላችሁ። ሜሮን በላይ የእናንተን ጥያቄዎች በመቀበል ወደኛ ታስተላልፋለች። ወንድወሰን ጥላሁን ውይይቱን እየመራሁኝ አብሬያችሁ ቆይታ የማደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዣለሁ። የማጅራት ገትር በሽታ ነው እንግዲህ ያነሳ ነው ዶክተር። እንደው መጀመሪያ ከምንነቱ ብንጀምር ጥሩ ነው ብዬ አስባለሁ። እንደው የማጅራት ገትር በሽታ ስንል ምን ማለት ነው? በእርግጥ ይሄ ስም አንዳንድ ጊዜ በአንዳንድ አካባቢዎች የማጅራት ቆልምም የጋንጃ በሽታም ተብሎ በተለያዩ አካባቢዎች የሚጠራበት አጋጣሚ ይኖራል። ያው እንደሚታወቀው ሜንጂቲስ የሚለውን የእንግሊዝኛ ቃል ነው የሚተካው። ምን ማለት ነው የሚለውን እስቲ ከዚህ እንጀምር። እሺ፣ አመሰግናለሁ። እንዳልከው የማጅራት ገትር በሽታ በሀገራችን በተለያዩ ቦታዎች በተለያየ ስም ይጠራል። ነገር ግን ካሁን በኋላ ስለዚህ ነገር ስንናገር የማጅራት ገትር በሽታ እያልን ነው የምንናገረው። የማጅራት ገትር በሽታ ማለት በአንጎልና በህብለ ሰረሰር ዙሪያ ወይም በብሬን ኤንድ ስፓይናል ኮርድ በምንላቸው በእንግሊዝኛ በምንጠራቸው የሰውነታችን አካላት ዙሪያ ያለውን የሽፋን የማስቆጣት ወይም የመለብለብ ባህሪ ያላቸው ነገሮች የሚያመጡት ችግር ነው። እነዚህ ነገሮች ተላላፊ በሽታዎች ወይም ተላላፊ ያልሆኑ ችግሮች ሊሆኑ ይችላሉ እና ጠቅልል አድርገን ስናየው ግን የዚህ ሽፋን መቆጣት ማለት ነው የማጅራት ገትር ችግር። የሽፋኑ መቆጣት የሚያስከስቱት ነገሮች ምንድናቸው? ይታወቃሉ? መዘርዘር ይቻላል? አዎ፣ የማጅራት ገትር ችግር የሚያስከስቱ ነገሮች እንዳልኩ ተላላፊ ወይም ተላላፊ ያልሆኑ ነገሮች ሊሆኑ ይችላሉ። ተላላፊ ካልሆኑት ነገሮች ስንነሳ የተለያዩ ሰውነታችን ውስጥ የሚከሰቱ አንዳንድ ችግሮች እዚህ የአንጎልና የህብለ ሰረሰር ሽፋን ላይ የሚያደርሱት የማስቆጣት ባህሪ የማጅራት ገትር ችግር ሊያደርስ ይችላል። ከውጭ የምንወስዳቸው አንዳንድ መድኃኒቶች የተለያዩ መድኃኒቶች እንደዚሁ የማጅራት ገትር ችግር የሚመስል ነገር ሊከስቱ ይችላሉ። እንዲሁም ደግሞ ተላላፊ በሽታዎች በተለይ ደግሞ ዛሬ የምንነጋገረው የማጅራት ገትር በሽታ ብለን እያልን የምንጠራው ተላላፊ የሆኑ ባክቴሪያዎች፣ ቫይረሶች፣ ፈንገሶች እንዲሁም ደግሞ የቲቪ በሽታን ሊያመጣ የሚችለው ማይኮባክቴሪየም ቱበርክሎስ የሚባለው ባክቴሪያ እንዲሁም ሌላ የተለያዩ በሽታ አምጪ ተዋሃሲያን የማጅራት ገትር ችግርን ሊያስከስቱ ይችላሉ። ዘርዘር አድርገን ስናየው የማጅራት ገትር በሽታን ሊያስከስቱ ከሚችሉ ነገሮች በብዛት በተለይ ደግሞ በወረርሽኝ መልክ ሊያስከስቱ ከሚችሉ ነገሮች አንዱና ዋነኛው በባክቴሪያ የሚመጣው የማጅራት ገትር ችግር ነው። ይሄ በባክቴሪያ አማካኝነት የሚመጣው የማጅራት ገትር ችግር ከተለያዩ ባክቴሪያዎች ይመጣል። በእርግጥ የእነዚህ ባክቴሪያዎች ስም በአማርኛ መተርጎም ይከብዳል፣ ስለዚህ በእንግሊዝኛ ነው የምናገረው። ኒዜሪያ ሜኒንጂቲስ፣ ስትሬፕቶኮከስ ኒሞኔ፣ ሄሞፊለስ ኢንፍሉዌንዜ እንዲሁም አልፎ አልፎ ሊስቴሪያ የተባሉ ባክቴሪያዎች በብዛት የማጅራት ገትር ችግርን ሊያስከስቱ የሚችሉ የባክቴሪያ አይነቶች ናቸው። መልካም። እንደ ምናልባት አጋላጭ ሁኔታዎች ይኖራሉ ለነዚህ አሁን ለተጠቀሱት በየለም አይታዩ ጥቃቅን ተህዋሲያን የሚያጋልጡን እንዲሁም ወደ በሽታነት እንዲቀየር ሊያደርጉ የሚችሉ ሁኔታዎች ካሉ እነዚህን ማየት ይቻላል? አዎ፣ እንግዲህ በመጀመሪያ የማጅራት ገትር ችግር
ሊመጣ ወይም ሊይዛቸው የሚችሉ ሰዎች ለዚህ በሽታ ተጋላጭነት ያላቸው ሰዎች ናቸው። ተጋላጭነት ያላቸው ሰዎች ስንል ደግሞ ሰውነታቸው የማጅራት ገትር ችግር ሊያስከስቱ የሚችሉ ባክቴሪያዎችን የመከላከል አቅሙ የሌለው ሰዎች ዋነኞቹ ናቸው። እነዚህ በጨቅላ እድሜ ላይ ያሉ ህፃናት ሊሆኑ ይችላሉ። እንዲሁም ደግሞ የተለያየ የሰውነት አቅማቸው የሰውነት የመከላከል አቅማቸው የደከሙ ሰዎች ሊሆኑ ይችላሉ። ነገር ግን ሌሎች ሰዎች ደግሞ የመከላከል አቅማቸው ጥሩ ሆኖ ሳለ እነዚህ ባክቴሪያዎች የሚተላለፉበት ዋና መንገድ ጉሮሮ አካባቢ ያለው የሰውነታችን አካል ቁስለት ወይም ደግሞ ጉዳት በሚደርስበት ጊዜ እነዚህ ባክቴሪያዎች ወደ ሰውነታችን የመግባት አቅማቸው ስለሚጨምር የጉሮሮ ጉዳት ሊያስከትሉ የሚችሉ አንዳንድ ችግሮች ለምሳሌ ጉንፋን ሊሆን ይችላል፣ ሲጋራ ማጨስ ሊሆን ይችላል፣ የጉሮሮ መድረቅ ችግር ሊያስከትሉ የሚችሉ ነገሮች ለምሳሌ የአየር ጸባይ መድረቅ ሊሆኑ ይችላሉ። እነዚህ ነገሮች ባሉበት ሁኔታ ባክቴሪያው ወደ ሰውነታቸው የገባ ሰዎች በሽታውን ሊይዛቸው ወይ ደግሞ በበሽታው ሊያዙ የመቻል አቅማቸው በጣም የጨመረ ይሆናል ማለት ነውና ውስጣዊ የሆኑ ለበሽታው የሚያጋልጡ ነገሮች እንዳሉ ሆኖ ነገር ግን ውጫዊ የሆኑ ደግሞ የበሽታውን የመከሰት አቅም የሚጨምሩ ሌሎች ነገሮችም አሉ። መልካም። ቀደም ሲል ከወቅት ጋር በተለይ ሞቃት ከሆነ የአየር ጸባይ ጋር ተያይዞ አንስተውልናል። አንዳንድ ጊዜ ከወቅቶች አሉ የበለጠ የማጅራት ገትር በሽታ ከሰው ወደ ሰው የሚተላለፍባቸው ወቅቶች አሉ። እነዚህ ወቅቶች እንደው ከሙቀቱ ጋር ብቻ በተያያዘ ነው ሌሎች ምክንያቶችም ይኖርታል? እስቲ እነዚህን ወቅቶች ይጥቀሱልን። እንግዲህ የማጅራት ገትር በሽታን የሚያመጡ ባክቴሪያዎች ለምን ወደ ሰውነታችን ገብተው በሽታ እንደሚያስከስቱ የምናቃቸውም የማናቃቸውም ነገሮች አሉ። ከምናቃቸው ነገሮች አንዱ ባክቴሪያው በራሱ በሽታ የማምጣት ጉልበት ያለው ሆኖ ሲገኝ የተለያየ እያንዳንዱ ባክቴሪያ ውስጥ በሽታ የማምጣት አቅም ያላቸውና በሽታ የማምጣት አቅም የሌላቸው ባክቴሪያዎች አሉ። ይሄ አንደኛውና ዋነኛው ባህሪ ነው። በተጨማሪ ደግሞ ይሄ በሽታው ሊይዘው የሚችለው ሰው ላይ ያሉ አጋላጭ ባህሪያት የምንላቸው ነገሮች አሉ። እና እንዳልኩ ቅድም ከሚያጋልጡ ባህሪያት አንዱ የጉሮሮ መድረቅ ወይም መሰነጣጠቅ ወይም መጎዳት ብለን ልንገልጸው እንችላለን። ይሄን ነገር ከሚያመጡ ነገሮች አንዱ የአየር ንብረት መድረቅ፣ አቧራማ መሆን እንዲሁም የእርጥበት መጠኑ በጣም ዝቅተኛ መሆን ናቸው። ለዚህ ብዙ ማስረጃ ነገሮች አሉ። በተለይ ደግሞ ቀድም በተከስከው በማጅራት ገትር ቀበቶ መቀቶ መቀነት በሚባለው ቦታ ውስጥ የሚኖሩ የአፍሪካ ህዝቦች እጅግ በጣም ደረቃማና አቧራ አዘል አየር ያለበት ቦታ ላይ ስለሚኖሩ በተለይ ከመስከረም ጀምሮ እስከ ሚያዚያ መጋቢት ያለው ጊዜ እንዲሁም ደግሞ ከሚያዚያ ጀምሮ እስከ ግንቦት ያለው ደረቃማ ጊዜ በሚሆንበት ጊዜ ጉሮሯችን መሰነጣጠቅ መጎዳት ይደርስበታል። ስለዚህ ይሄ ወቅት የበለጠ የማጅራት ገትር ችግር ተባብሶ የሚገኝበት ጊዜ ነውና ብዙ ወረርሽኞችም በታሪክ የተከሰቱት በዚህ ወቅት ነውና በተዛማጅነት ደረቅ አየርና የማጅራት ገትር በሽታ ለረጅም ጊዜ ቢያንስ ለመቶ ዓመት ማለት ይቻላል በአፍሪካ ውስጥ በዚህ ወቅት ሲከሰት ስለከረመ ሊያጋልጡ ከሚችሉ ችግሮች አንዱ ነው ተብሎ በደንብ በጥብቅ ማስረጃ የተያዘ ነገር ነው። መልካም። እንግዲህ በሽታ አምጪ ተዋሲያኑን ቀደም ሲል ሲጠቅሱልን ነበር። እነዚህ ወደ ሰውነት የሚገቡባቸውን መንገዶች በምን ሁኔታ ገብተውን በሽታ ሊያስከትሉ እንደሚችሉ ጠቅሰውልናል። እንደው እነዚህ በሽታ አምጪ ተዋሲያን ሲገቡ በሰውነት ውስጥ ሊታዩ የሚችሉ ምልክቶች ይኖራሉ? እንደው የበሽታው ምልክት ናቸው ተብለው የሚጠቀሱትን ብናያቸው ጥሩ ነው። እንግዲህ የማጅራት ገትር በሽታ በሕክምና ውስጥ ብዙ ጊዜ በሽታዎች የሚሰየሙት በሽታውን በአግባቡ ሊገልጽ በሚችል መልኩ ነው እና ሁሉም ሰው እንደሚገባው የማጅራት ገትር በሽታም በሽታውን በደንብ ሊገልጽ በሚችል መልኩ የተሰየመ በሽታ ነው። ማጅራት ገትር
እዚ ማጅራታችን አካባቢ ያለው የሰውነት ክፍላችን እጅግ በጣም ከፍተኛ የሆነ ህመም ስለሚሰማው አንገታችንን ወደ ጎን ወይም ደግሞ ወደ ኋላና ወደ ፊት ለማንቀሳቀስ አለመቻልን ያስከስታል። በብዛትም በብዙ ሰዎች የሚታወቀው የማጅራት ገትር ምልክት ይሄ ነው። ነገር ግን ሌሎች ተጨማሪ ምልክቶችም አሉት። ተጨማሪ ምልክቶችን ከስልክ ጥያቄ በኋላ بنመለስባቸው ጥሩ ነው ብያስባለሁ። እሺ ጥያቄ መስመር ላይ ያለው ይመስለኛል። ሄሎ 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 ተናስተልን ተናስተልን እስኪ ራስዎን አስተዋውቀው ወደ ጥያቄው ይግቡ። አዳይ አባላሉ ካዋሳ። እሺ እና ልጄ ባለፈው ማጅራት ገትር ይዞት ነበር ወራሽኙ አንድ መቶ ነበር እና አሁን ተሽሎት ከሆስፒታል ወጥቷል ቆየ። እና እንዴት ነው የማገርሸት ባህሪ ያለው በሽታ? ዶክተር እኔ ምን ትያቂ? እሺ አመሰግናለን ስለደውሉልን ስለጠየቁን። ማሽን ሊከታተል ይችላሉ። የሳቸው ምላሽ ከመስጠታችን በፊት ስለ ምልክቶቹ አንዳንድ ነጥቦች እያነሳን ነበርና ምልክቶቹን ቀጥለን ከዛው በኋላ ወደ ህክምናው ስንመጣ የሳቸውን ጥያቄ ብናየው ምሻል ይመስለኛል። አዎ እንግዲህ እንደ ስለው እንደነበረው ከማጅራት ገትር ማጅራትን ከመገተር በተጨማሪ ከፍተኛ ትኩሳት፣ ራስ ምታት፣ ማቅለሽለሽ፣ ማስታወክ እንዲሁም ደግሞ ብሎም ራስ መሳት የመሳሰሉ ነገሮችን ሊያስከስት ይችላል። ማጅራት ገትር ብዙ ጊዜ ማጅራት ገትር ሲጀምር የሚጀምረው ትኩሳትና ራስ ምታት በማምጣት ነው። ነገር ግን አሁን መድኃኒትን ከተጠየቀችው ጥያቄ ጋር ስነሳ እነዚህ የነገርኩ ምልክቶች በአዋቂዎች ላይ የሚታዩ ናቸው። ብዛት ልጆች ላይ ላይታዩ ይችላሉ። ምክንያቱም በሽታቸውን የመግለጽ ችሎታቸው ዝቅተኛ ስለሆነ ልጆች ራስን አመመኝ፣ ትኩሳት ያዘኝ ላይሉ ይችላሉ። ቤተሰብ በርግጥ ትኩሳት እንዳላቸው ሊያቅ ይችላል። ነገር ግን ራሳቸውን ከመታመም ይልቅ ልጆች ላይ እንቅልፍ ማለት፣ ምግብ ማስጠላት እንዲሁም ብሎም ራስ መሳት ወይ ደግሞ የማንቀጥቀጥ ችግር ልክ የሚጥል በሽታ እንዳለበት ሰው የማንቀጥቀጥ ችግር እንደዚህ አይነት ነገር ሊኖራቸው ይችላል። ልጆች ላይ የሚታዩ ምልክቶች እነዚህ ናቸው። ማጅራት ገትር በርግጥ እነዚህ ምልክቶች ያመጣል። ነገር ግን ሁሉ ጊዜ እነዚህን ችግሮች ያመጣል ማለት አይደለም። ሁሉ ጊዜ እነዚህ ሁሉ ምልክቶችም ይኖራሉ ማለት አይደለም። አንዳንድ ጊዜ ትኩሳት ብቻ ሊሆን ይችላል። አንዳንድ ጊዜ ራስ ምታት ብቻ ሊሆን ይችላል። መጀመሪያ የሚታየው ምልክትና በተለየ ወደ ሕክምና ቦታ ሄዶ ማጅራት ገትር በሽታ መሆኑ እስኪረጋገጥ ድረስ ለቤተሰብ ይሄ ነገር ማጅራት ገትር ነው ብሎ ለማወቅ ሊያስቸግረው ይችላል ባይኔ። ስለዚህ ሕክምና ተቋም ሄዶ የሚደረግ ምርመራ ይኖራል ማለት ነው። የበሽታው አይነት ይሄ ነው ለማለት የሚያስችለው ምርመራ ምን እንደሚመስለው በትክክል ማጅራት ገትር እንደማንኛውም በሽታ ሕክምና ቦታ ሄዶ መታየት የሚገባበት አይነት በሽታ ነው። በርግጥ በተለይ ደግሞ መዘግየት የሚያመጣቸው ብዙ ችግሮች ስላሉ የግዴታ ወደ ሕክምና ቦታ ሄዶ የበሽታው ምንነትና ሕክምናውን በደንብ መከታተል ያስፈልጋልና ሕክምና ቦታ ከሄዱ በኋላ ሊደረጉ የሚችሉ አንዳንድ ምርመራዎች አሉ። አንደኛውና የመጀመሪያው የሚሆነው ሕክምና ቦታ ሄዶ የሕክምና ባለሙያ ካገኙ በኋላ የሕክምና ባለሙያው የሚወስደው የጤና ቃለ መጠይቅና አካላዊ የሆነ ምርመራ በጣም ወሳኝነት አለው። ከላብራቶሪ ምርመራዎች አስቀድሞ በከፍተኛ ደረጃ አካላዊ የሆኑ የምርመራዎች ውጤት ከፍተኛ የሆነ በሽታውን ለማወቅ በሚደረገው ጥረት ላይ ከፍተኛ የሆነ አስተዋጽኦ አለው። እና ከነዚህ ውጤቶች በኋላ በርግጥ የደም ምርመራዎች ይደረጋሉ። እንዲሁም ደግሞ ዋናውና የማረጋጋጫው ምርመራ ተብሎ የሚወሰደው ምርመራ ከዚህ ከጀርባችን በኩል ባለው በአከርካሪዎቻችን መካከል ባለው ቀዳዳ ገብቶ በአንጎላችንና በህብለ ሰረሰራችን ዙሪያ ያለውን ፈሳሽ ቀድቶ ለምርመራ ማውጣት ያስፈልጋል። ሴሬብሮ ስፓይናል ፍሉድ እንለዋለን። ከመርፌ የሚቀዳ ማለት ነው። አዎ ሴሬብሮ ስፓይናል ፍሉድ እንለዋለን። ይሄ ፈሳሽ የአንጎላችን ሽፋን በሚቆጣበት ጊዜ